Abaye afisuku hadiye ugudina Abaye afisuku hadiye ugudina Ashu ashu uyina tombor tankin sona Ashu ashu uyina tombor tankin sona Zare betul betul dengan sila orang ini masalah terlalu betul betul dengan kapal ini. Kita dalam kaki itu, ia order makan, marukah Indahkan syarikat dale, oh ya, oh bar mas masane, oh ya, oh baru pojosane, oh ya, oh Hasan kabinane, oh ya, oh halam libidane. Oh, yeah.
እንደምን አመሻችሁ? እንኳን ደህና መጣችሁ። እንኳን ደስ አላችሁ። አባየብሱኮ ክብራን ሚኒስትር ሚኒስትሮች ክብራን ሚኒስትር ዴታዎች ክብራን ኮሚሽነሮች ክብራን የደቡብ ክልል ከፍተኛ አመራሮች ክብራን ያዲያ ዞን አመራሮች ክብራን የዋቸሞ ዩኒቨርሲቲ ፕሬዝዳንትና ምክትል ፕሬዝዳንቶች እንዲሁም በዚሁ ፕሮግራም የታደማችሁና ጥሪ የተደረገላችሁ እንግዶች ክብራትና ክብራን እንኳን ለ2015 ዓመተ ምህረት ያዲያ ብሔር ዘመን መለወጫ ያወደባል በሰላምና በጤና አደረሳችሁ ለማለት ወዳለሁ። አብረኝሽኩ እንደምታውቁ ያሁዴ ያዲያ ብሔር ዘመን መለወጫ ነው። በጣም በብሔሩ ዘንድ በትልቅ ደረጃ የሚከበር በአመታት የሚከበር ነው። ስለዚህ ይሄ ባል ደግሞ በጉጉት የሚጠበቅ ሁሉም ሰው የራሱን ድርሻ የሚወጣበት በዓል ነውና ስለዚህ ይሄንን አስመልክተው የዋቸሞ ዩኒቨርሲቲም ይሄንን የመሰለ እጅግ ያማረና የደመቀ ፕሮግራም በማዘጋጀት ነው በዚህ ሰዓት እዚህ ተሰብስበን ያለነውና ስለዚህ እንግዶችም ሌሎች ጥሪ የተደረገላችሁ ተሳታፊዎች ለዋቸሞ ዩኒቨርሲቲም አንዴ ሞራል ብትሰጡ ደስ ይለኛል። ስለዚህ የዋቸሞ ዩኒቨርሲቲ የሰላም አምባሳደር በመባል የሚታወቅ ዩኒቨርሲቲ ነው። የሶስተኛ ትውልድ ዩኒቨርሲቲ በመባል የሚታወቃል። ዩኒቨርሲቲው የሰላም አምባሳደር እንዲሆን ከሁሉ በላይ የዩኒቨርሲቲው ማኔጅመንት የዩኒቨርሲቲው አስተዳደርና አካዳሚክ ስታፍ ወይም ሰራተኞች ከሁሉ በላይ ተማሪዎች የአካባቢ ማህበረሰብ መላው የጸጥታ መዋቅር በአንድ ላይ በመተባበር ዩኒቨርሲቲያችን የሰላም አምባሳደር ተብሎ እንዲጠራ እየሰሩ ይገኛሉ። ስለዚህ ዋቸሞ ዩኒቨርሲቲ ሁሉም ሰው መርጦ የሚማርበት በተለይ ተማሪዎች በሰላምና በደስታ የሚኖሩበት ዩኒቨርሲቲ ነውና ክብራን እንግዶቻችን ሚኒስትሮች ኮሚሽነሮች የክልል አመራሮች የዞን አመራሮች የመጣችሁበት እቺ ዋቸሞ ዩኒቨርሲቲ በሰላም አምባሳደር የምትታወቅናት ዋቸሞ ዩኒቨርሲቲ ብቻ አይደለም ወሳና ከተማም የሰላም አምባሳደር ከተማ ናት። ሁሉም ብሔር ብሔረሰቦች በጋራ በአንድ ላይ በፍቅር ተጋምዶ የሚኖርባት ከተማ ናት። ስለዚህ ዋቸሞ ዩኒቨርሲቲ በዚህ መልኩ በሰላም አምባሳደርነት ያለ ዩኒቨርሲቲ ነው። ስለዚህ ዩኒቨርሲቲው ይህንን በዓል በታላቅ ስነ ስርዓት ሲያከብር ከታላቅ ደስታ ጋር ነውና በድጋሚ ሁላችሁም እንኳን ደስ አላችሁ ለማለት እወዳለሁ። በቀጥታ እንግዶችን እንኳን ደህና መጣችሁ እንድሉና መልእክትም እንዲያስተላልፉ የዩኒቨርሲቲያችንን ክቡር ፕሬዝዳንት ዶክተር አብታሙ አበባን ወደ መድረክ ጋብዛለሁ። በአክብሮት እንድትሸኙልኝ እጠይቃለሁ። አመሰግናለሁ። እንኳን በሰላም መጣችሁ። እንኳን አደረሰን። እንኳን አደረሳችሁ። አባየብሱኩ ክቡር ቀጀለ መርደሳ በኢፌዴሪ ባህልና ስፖርት ሚኒስትር ክብርት ዶክተር ርጎጌ ተስፋዬ የሴቶችና ማህበራዊ ጉዳይ ሚኒስትር ክብርት ጫልቱ ሳኔ የከተማ ልማት ሚኒስትር ክብርት ኢንጂነር አይሻ መሐመድ የመስኖና ቆላማ አካባቢ ሚኒስትር ክብራን ሚኒስትር ዴታዎች ክብራን ኮሚሽነሮች ክብራን የደቡብ ክልል ከፍተኛ አመራሮች ክብርት የደቡብ ክልል ፋጤ ሰርሞሎ የደቡብ ክልል አፈጉባኤ ክብር አቶ ኃይለ ማርያም ተስፋዬ የደቡብ ክልል የባህልና ቱሪዝም ቢሮ ኃላፊ ክብራትና ክብራን ፕሮቶኮሎች ሁሉ እንደተጠበቁ ናቸው። እንኳን ወደ ሀዲያ ዘመን መለወጫ በዓል ያሁዴ በሰላም መጣችሁ በሰላም አደረሳችሁ። ክብራትና ክብራን ወደ ያሁዴ መነሻ ወደ ሆነው ነገር ጥቂት ነገር ከማለቴ በፊት ዋቸሞ ዩኒቨርሲቲ ምን አይነት ገጽታ እንዳለው በወንበረን ጥቂት ጊዜ ውስጥ ጀማሳያት ፈልጋለሁ።
ወደዚህ ከመደብ ዳዳሪ ያለው አቶ አብርሃም መጫንም እንኳን አደረሰው ማለት ፈልጋለሁ። አዲያ ማለት ያ በፖለቲካ በማህበራዊ ጉዳዮችም በእንስሳት እርባታ በስንዴ ማምረት በቡና እንደዚሁም በተለያዩ ጥራጥሬዎች ማምረት የሚታወቅ ማህበረሰብ ነው። በፖለቲካ ዘርፍ በሚወሰድበት ጊዜ ከክቡር ፕሮፌሰር በየነ ጴጥሮስ ጀምሮ እንደዚሁም አገርን ከመውደድና የሀገር መከላከያን ከመደገፍ አንጻር ደግሞ ኮሎኔል በዛብ ጴጥሮስ የተወለደበት እንደዚሁም በራሳቸው ታውት የሚታወቁ ክቡር ፕሮፌሰር ላፒሶን ጌዴሌቦ የተወለዱበት እንደዚሁም የዛሬው ደግሞ የዛሬ ሚኒስትሮች ክብርት ዶክተር ጎጌ የተገኙበት ዶክተር ድላሞ አቶ ስንታየው እነንም ጨምሮ ማለት ነው ብዙዎች ተወለዱበት ማለት ነው። ብዙ በአገር ደረጃ የሚታወቁ ሰዎች የተወለዱበት አካባቢ ነው። ይህ አካባቢ የአካባቢው ማህበረሰብ የሚታወቀው የካብት እርባታ እንደዚሁም በአርሶ አደር ብለን ብንወስ በቀላሉ ይመስለኛል በዛ የሚታወቅ ማህበረሰብ ነው። አካባቢው ደግሞ የኢትዮጵያ ካናዳ ከሚባሉ አካባቢዎች አንዱ ነው። ከዛ የተነሳ በርካታ የዱቄት ፋብሪካዎች እዚህ አካባቢ አሉ። ዋቸሞ ዩኒቨርሲቲ ደግሞ በ2017 ከኢትዮጵያ ካሉ ምርጥ 10 ዩኒቨርሲቲዎች አንዱና የሊቃን መፍለቂያ የሆነው ስል አግሮ ፕሮሰሲንግ ላይ ትኩረት አድርጎ የዱቄት ፋብሪካዎች ወደ ብስኩት ፋብሪካዎች እንዲቀየር እንሰራለን ብለን ነው እየሰራናል ነው ማለት ነው። ዩኒቨርሲቲው በ2004 ስራ የጀመረው ዩኒቨርሲቲ ቢሆንም ምናልባትም በኢትዮጵያ ትልቅ ተማሪዎች ማለት ብዙ ቁጥር ያለው ተማሪዎችን ይዞ 32000 ተማሪዎችና 1600 ማመራን ከ500 በላይ ያስተረረ ሰራተኛ በሶስት ካምፓስ የሚያስተምር ተቋም ነው። የመጀመሪያው ተቋም ዋና ግቢ የምንለው አሁን ያለንበት 232 ሄክታር ህንጻ ማሰረፍ የሚቻልበት ቦታ ብቻ ያለው ሲሆን በዛው መጠን ደግሞ ከ150 ሄክታር በላይ መሬት ለውበትና ለሌሎች ጉዳዮች የምንጠቀምበት ስራዎች መስራት የምንችልባቸው ቦታዎች አሉ ማለት ነው። ከዛ ውስጥ ምናልባትም ዩኒቨርሲቲው በ2017 ዓመተ ምህረት ምርጥ ዩኒቨርሲቲ ይሆናል ሲል በዩኒቨርሲቲው አካባቢ ያለውን አንድ ጉዳይ ትኩረት ሰጥቶ ይሰራል። ያም አረንጓዴ ቱሪዝም ነው። አረንጓዴ ቱሪዝም ተብሎ ሲነሳ በዋቸሞ ዩኒቨርሲቲ የማስተማሪያ ሆስፒታል የንግስት ልዕልት ቅድም ያላነሳሁት በአገር ደረጃ የምትታወቅ ንግስት አለችበት አካባቢ ነው። የንግስት ልዕልት መሐመድ መታሰቢያ ሆስፒታል ወይም የንግስት ልዕልት ካምፓስ ያለበት ነው ማለት ነው። ይህ ካምፓስ የሆነበት ሆስፒታል በ1976 የተመሰረተ ሲሆን በጓድ መንግስቱ ኃይለማርያም የሚጠራ ነበር። እሱ ሆስፒታል ከ2011 ጀምሮ ዩኒቨርሲቲው ባደረገው ርብርብ የኮምፕሬንሲቭ ስፔሻላይዝ ሆስፒታል ሆኖ በ2013 ዓ.ም ተመረቀ። ዩኒቨርሲቲው ከ25 ዩኒቨርሲቲዎች አንደኛው ነው ሲሸለም፣ ሆስፒታሉ ደግሞ በአገሪቱ አሉ ከተባሉ 44 ሆስፒታሎች ውስጥ ከአንድ እስከ 10 በመውጣት 3 ሚሊዮን ብር ተሸላሚ ሆኗል። ይህንን ሆስፒታል ከዚህ በፊትም የካችሜንቱን በሙሉ አገልግሎት ሲሰጥ የነበረው ሆስፒታል በአገር ደረጃ አትልስ በ2017 ዓ.ም ሪፈር የሚደረግበት ሆስፒታል ሆነ ብለን ስለያዝን አረንጓዴ ቱሪዝሙን ሜዲካል ቱሪዝም እናረጋግጣለን ብለን ጀምረናል። ሁለተኛው አረንጓዴ ቱሪዝም ላይ ቅድም እንዳነሳሁት ዩኒቨርሲቲው ያለበት አካባቢ በወንዞች ማለትም በሁለት ወንዞች የታጀበ ስለሆነ የባቴና ወንዝ በ150 ሄክታር ላይ አንድ ትልቅ ግድብ የሚሰራበትና በዩኒቨርሲቲው አቅም የሚሰራ በጣም ቦታው ምቹ ስለሆነ በጥቂት ገንዘብ በትንሽ ገንዘብ የሚገነባ ግድብ ነው የሚገነባው። በዛ ውስጥ ደግሞ አራዊቶች አሉበት ነው። ከነብር ጀምሮ አንበሳ አለ፣ ከርከሮ አለ፣ ቆቃ ምንድነው ቀበሮ አለ እና የመሳሰሉ እነዚህን ሪዘርቭ አድርገን ዩኒቨርሲቲው ለከተማው ቱሪስት መስህብ እንዲሆን እንሰራለን ብለን እየሰራን እንገኛለን ማለት ነው። ያሁን ምንድነው የሚለውን የተወሰኑ ጉዳዮችን ቢያነሳ የሚሻል ይመስለኝ። ያሁን በክብረ በዓል ወቅት ከመጫፈረው ጭፈራ የተወሰደ ሲያመን ሲያሜውም ከአሮጌው አመት ወይም ባጥቅሉ
መሻገር ስንል ካሮጌ አመት ወደ አዲሱ አመት ከጥላቻ ወደ እርቅ ካነበረበት ከመጥፎ ነገር ወደ መልካም ነገር መሻገር የሚል ትርጉም ያዛን ያውዴ ባል ለመከበር አራት ምዕራፍ አሉ ሰዎች ይሰራሉ። አንደኛው የቅድመ ዝግጅት የሚባለው ስራ ነው። ሁለተኛው ያውዴ ባል ወቅት የሚሰሩ ስራዎች ሲሆኑ ሶስተኛው የያውዴ ወይ በያውዴ ማግስት የሚሰራ ነው። አራተኛው ያውዴ ሽኝት ተብሎ የሚሰራ ስራ ነው ማለት ነው። የቅድመ ዝግጅቱን አንድ ጉዳይ ብቻ ወስጄ ያሳያችሁ። ይሄ የቅድመ ዝግጅቱ ወቅት ወጣቱ ማን ነው ልጆች ዋሽንግተን አባሉ ያም የሚያሳየው መገለጫው ብስራትን ተስፋን ያውዴ ደርሷል አዲስ አመት እየደረሰ ነው አሮጌው ነገር እያለፈ ነው እየተጣላ ሰው ይታረቃል ያውዴ ሳንታረቅ መሻገር ስለማንችል ተምን መገለጫ ያዛል። ተመሳሌቱም የሆነው ማህበራዊ ኮሙኒኬሽን የሀድያ ማህበረሰብ ያውዴ መምጣቱን ከዚህ በፊት ዘመናዊ ሳይሆን በቴሌቪዥን የሚከታተል ሳይሆን በወጣቶች ወይ በልጆች ዋሽንት አዲስ አመት እየደረሰ እንደሆነ መስቀል ወይ ያውዴ እየደረሰ እንደሆነ የሚያሳይበት ወይም ማህበራዊ ኮሙኒኬሽን የነበረበት ነው ማለት ነው። ያውዴ እሱ ብቻ ሳይሆን እሴቶች ማህበራዊ ማስተጋብሮች ምልክትም አለበት። ለምሳሌ ልጆች የራሳቸው ድርሻ አለበት። ባያውዴ መስቀላው የሀድያ ዘመን መለወጫ ሲደርስ ፍቅርና ደስታ ያውዴ ማለት በጣም የሚወደድ የሀድያ ዘመን መለወጫ ስለሆነ ልጆች ፍቅርና ደስታን የሚያዩበት ደስ የሚሉበት ጊዜ ማለት ነው። ወጣቶችም ተስፋና ኃላፊነት የሚቀበሉበት ነው። በያሁዴ ወቅት ቅድም አልኩት ህፃናት ወይም ልጆች ችቦ የሚሰበስቡበት ነው። የራሳቸው ድርሻ አለ። ወጣቶች ደግሞ እንጨት የሚቆርጡበት የሚፈልጡበት የሚያከማቹበት ከናሴ 12 ጀምሮ ወይ ክርስቶስ ተቀምባልበት ጊዜ ጀምሮ ያውዴ ዝግጅት ሲሪየስ የሚደረግበት ወቅት ነው ማለት ነው። በዛን ጊዜ ወጣቶች እንጨት ይቆርጣሉ። ኃላፊነት የራሳቸው ድርሻ ይወጣል። ወላጆች ደግሞ ፍቅርን ሰላምንና የኑሮ ዋስትናን የሚያሳዩበት ወጣቶች ያሰባሰቡትን ጉዳይ በስጋቱ መዘጋጃቱን የሚያረጋግጡበት ያ ከተረጋገጠ በኋላ ደግሞ ሰንጋ የሚገዛበት ነው። ምናልባት በማህበራዊ ሚዲያ አይታችሁ ከሆነ ማስታወቂያ ሲሰራ ያውዴ አባቶች ቆጥቦይ ብለው ነገር መነጋገር ሆኖ ነበር። አባቶች በአድያ ላይ ትልቁ ባህል የሚባለው 101000 ላም ወይ ካብት ማስቆጠር ነው። ከዛ የተነሳ አባቶች ካለው በሬ ነው የሚወስዱት እንጂ አይቆጥቡም የሚል መከራከሪያ ነበር። ያ እውነት ነው። በ100 በሺ የሚቆጠሩ ካብቶች ውስጥ ሳንጋ ይወሰዳል እንጂ አይቆጠብም። ያንን ሲባል ከበሬዎቹ ውስጥ የራሱን በሬ ግን አያርድም። በሬውን ይሸጥና የሌላኛውን ሰው በሬ ገዝቶ የሚታረድበት ነው ማለት ነው። ያ ማለት ወላጆች ደግሞ ፍቅርን ሰላምንና የኑሮ ዋስትናን የሚያረጋግጡበት ነው። ትልቁ ደግሞ ሹማግሌዎች የሚያደርጉት ነገር ነው። የትም ማንኛውም ሰው ይጣላው ምናልባትም ክብርት ሚኒስተር ዶክተር ቢሆን ባጣናችሁ ጥናት ይጉላ በሚለው ደም መጨረስ የሚባለው ሰዎች ቢገዳደሉ እንኳን መስቀልን የተገዳደሉ ሰዎች እንኳን ሳይታረቁ ማለፍ ስለማይችሉ ያንን የሚያስታርቁበት ነው ማለት ነው። ከዛ የተነሳ እርቅ ምርቃት የሚደረግበት ወቅት ነው። በህዝባዊና ሀገራዊ ጉዳዮች ላይ ያውዴን እንዴት ማለት እንችላለን? ከያውዴ የሚወሰደው ሞዴል በአጠቃላይ ደግሞ በአገራችን ያለው እንደዚህ አይነት እሴቶች ሞዴላቸው ምንድነው? በእንስነስ በቅርብ ጊዜ በአገራችን ከለውጡ ማግስት የታየው ህብረ ብሔራዊ ወንድማማችነትና ኢትማማችነትን ከዚህ ሞዴል መውሰድ የሚቻል ነው ማለት ነው። ሌላኛው ደግሞ የህልውና ዘመቻ ላይ የተደረገው ጉዳይ ከያውዴ ሞዴል የሚወሰድበት ነው። ምን ለማለት ነው? ያ ማለት በያውዴ ወቅት ህፃናት ችቦን የሚሰበስቡት ብቻቸውን አይደለም በጋራ ነው። ወጣቶች እንጨት የሚመርጡት ብቻቸውን አይደለም በጋራ ነው። አባቶች የሚያስታርቁት የታጣለው ማን አለ? እነ ከሌ እኮ ተጣልተዋል። እነዚህ ሰዎች ግረንጫ ጭኮ ይባላል ወይም የችቦ ሳይረገጥ የያውዴ ችቦ ሳይረገጥ ይባልና ሚያስታርቁበት በጋራ ነው። አባቶች ቅድም እዚህ ጋር ያሳየሁት
አባቶች የሚያሰርቁበት የእንጨት ስር ላይ የተጣሉ ሰዎችን የሚያሰርቁበት ነው ማለት ነው። እናቶችና ወጣቶች ደግሞ ሴት ወጣቶች መስቀል በሚደርስበት ጊዜ ወይም ያሁዴ በሚደርስበት ጊዜ እየዞሩ ለቆንጆ የሚሆን ዝግጅት ቆንጆ የሚያዘጋጁበት እንሰት የሚፋጡበት ቡላ የሚዘጋጁበት በጋራ የሚሰራ ስራ ነው ማለት ነው። አባቶችም እንደዚሁ በጋራ ሄዶ ለመስቀል የሚሆን ስጋ የሚገዙበት ባህል አለበት ነው። ስለዚህ በአገራችን በሁሉም ቦታ ሊታይ የሚችል የአረንጓዴ አሻራውን ቢኖስ የህዳሴ ግድብ ጉዳይ ቢኖስ በሁሉም ጊዜ ደግሞ በአገራችን ደረጃ ውጤታማ ልንሆን የምንችልበት መንገድ በዚህ በአንድነት በመንቀሳቀስ የሆነውና ሁላችንም ንቅናቄ የፈጠርንበት የአገራችን የትግል ጥራት ጉዳይ ማረጋገጫም ወይም ማረጋገጥም የሚቻለው በያሁዴ በተወሰደው ሞዴል ወይም በአገራችን ባለን ባይል ሊሆን ይችላል ብዬ ወስዳለሁ። የዲያስፖራ ተሳትፎና ሌሎችን ወረርሽኝ መከላከል ለምሳሌ በሀገራችን የኮቪድ ወረርሽኝ ብዙ ጥቃት አላደረሰበት በአንድነት ስለተንቀሳቀስ ነው የሚለው ከነዚህ ሞዴሎችን ከዚህ ከያሁዴና ከአድያ ዘመን መለወጫ መውሰድ የሚቻል ነው። አሁን የዞናችን አስተዳዳሪ ክቡር አቶ አብርሃም መጫ የዩኒቨርሲቲያችን የቦርድ አባል መጥተው እናንተን እንኳን ደህና መጣችሁ እንድንል ጋብዛለሁ። አመሰግናለሁ። በድጋሚ እንኳን ደስ አለን፣ እንኳን በሰላም መጣችሁ። የዩኒቨርሲቲያችን ፕሬዝዳንት የመግቢያ ንግግር ብቻ ሳይሆን ያሁዴን አስመልክቶ የባህል የታሪክና የልማት ሲምፖዚየም ጭምር ነው ያቀረቡልን። አንድ ጊዜ ጨብጨብላችሁ። ይህን ያልኩበት ምክንያት በዛሬው ዕለት ከያሁዴ በፊት ሲምፖዚየም ነበርንና እዚህ የተገኛችሁ አብዛኞቹ ሚኒስትሮች ሁሉም በሚባል ደረጃ ያልተካፈላችሁትን ኦቨርቪው አድርጓሉ ማለት ነው። ከዚህ ቀጥሎ ወደ ፎርማል ንግግሬ ልሂድና ከሁሉ አስቀድሜ በሀዲይሳ አበየ ፍስኮ አበየ ፍስኮ ክቡር ቀጃለ መርደሳ የኢፌዴሪ ባህልና ስፖርት ሚኒስትር ክብርት ዶክተር ኤርጎጌ ተስፋዬ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር ክብርት ወይዘሮ ጫልቱ ሳኒ የኢፌዴሪ የከተማ ልማትና መሰረተ ልማት ሚኒስትር ክብርት ወይዘሮ ኢንጂነር አይሻ የኢፌዴሪ የመስኖና ቆላማ አካባቢዎች ሚኒስትር ክቡር አቶ ሞገስ ባልቻ በፓርቲ ጽህፈት ቤት በሚኒስትር ማዕረግ የፓርቲያችን ከፍተኛ አመራር ክቡራን የደቡብ ክልል ከፍተኛ አመራሮች ክብርት ፋጤ ስርሞሎ የክልላችን ምክር ቤት ዋና አፈ ጉባኤ እንዲሁም የተከበራችሁ የፌዴራል የክልልና የዞን የመንግስትና የፓርቲ የስራ ኃላፊዎች እንዲሁም የዋቸሞ ዩኒቨርሲቲ ማኔጅመንት አባላትና ማህበረሰብ ከሁሉ አስቀድሜ በዛሬው ዕለት በዋቸሞ ዩኒቨርሲቲ በተዘጋጀው በዚህ ፕሮግራም የያሁዴን በዓል አስመልክቶ እንድናገር እድል ስለሰጠኝ እያመሰገንኩ ክቡራን እንግዶቻችን በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጣችሁ እላለሁ። እንኳን ወደ ሰላማዊቷ ዞን ሀዲያ፣ እንኳን ወደ ሰላማዊ ከተማ ሆሳዕና፣ እንኳን ወደ ሰላም አምባሳደር ዩኒቨርሲቲ ዋቸሞ ዩኒቨርሲቲ በደህና መጣችሁ። ዋቸሞ ዩኒቨርሲቲ የሰላም አምባሳደርነት ዋናው ምክንያት የሆሳዕና ከተማ ህዝብና የሀዲያ ህዝብ ሰላም ወዳድ በመሆኑ ነው። ስለ ያሁዴ ፕሬዝዳንቱ ብዙ ስላወሩ ጥቂት ነገር ብቻ ለማንሳት ያሁዴ በሀዲያ ብሔር ለዘመናት የቆየ የዓመት መለወጫ በዓል ነው።
ብዙ ጊዜ ሰዎች ወይም ታጣባቸዋል ወይም ይቀላቀልባቸዋል ያሁዴ ሲባል የመስቀል በዓል አርጎ ይወስዳሉ ያሁዴ የመስቀል በዓል ሳይሆን የአመት መለወጫ በዓል ነው ኢትዮጵያ ውስጥ ለረጅም ዘመናት የራሱ መንግስት ኖሮት የራሱ የአስተዳደር አካባቢ ኖሮት የራሱን ታሪክ የራሱን ባህል የራሱን አስተዳደር ይዞ ከቀጠሉ ብሔር ብሔረሰቦች አንዱ የሆነው ሀዲያ እንደየትኛውም ጭቆን የኢትዮጵያ ብሔር ከፍተኛ የባህልና የታሪክ አደጋ ተጋርጦት እንደነበረ ይታወቃል በቀድሞ ሰዓቶች ምንም እንኳን በኢህአዴግ መግባት በኋላ የኢትዮጵያ ብሔሮችና ብሔረሰቦች እኩልነት የተረጋገጠ ነው ቢባልም በዋናነትና በአብዛኛው የፖለቲካ ንግድና ትርፍ ሆኖ እንዳሳለፈ ሁላችንም የምናውቀው ነው ስለሆነም አሁን ባለንበት በለውጡ መንግስት ማግስት በተለይ እንደ ሀዲያ ያሉ የረጅም ዘመናትና ትልቅ ታሪክ ያላቸው ብሔሮችና ብሔረሰቦች ከየትኛውም ፖለቲካ ንግግር ውጪ በሆነ መንገድ ንጹህን ባህል የሚያከብሩበት ምቹ ሁኔታ በመፈጠሩ ለለውጡ መንግስታችንም ምስጋና ለማቅረብ ወዳለሁ። ያሁዴ ቅድም ለማንሳት እንደሞከርኩ የአመት መለወጫ በዓል ነው። አዲስ አመት የምንቀበልበት ባሮጌ አመት የነበሩ የትኛው ግጭት ጥል ጥላቻ ቁርሾ ወደ አዲሱ አመት እንዳይሸጋገር ህዝቡ የሚታረቅበት የሚስማማበት እርቅ የሚወርድበት ምህረት የሚደረግበት ይቅርታ የሚደረግበት ብሎም በአዲስ መንፈስ በአዲስ አመት ሰው ለአዲስ ሥራ ለአዲስ አይይ ለአዲስ መንገድ የሚዘጋጅበት በዓል ነው። በዝርዝር ሳልገባ ቀደም ወደዚህ ግቢ ስንገባ ከሴት ሚኒስትሮቻችን ጋር ያወራን ነበርና ያሁዴ የወንዶች በዓል ብቻ ነው የሚል ጥያቄም ተነስተዋል። ያሁዴ ውስጥ ከወንዶች ይልቅ የሴቶች ተሳትፎ እጅግ የጎላ እንደሆነ ለማስመር ፈልጋለሁ። ተሳትፎ ብቻ ሳይሆን በያሁዴ ላይ የሴቶች መሪነትም ጭምር የሚረጋገጥበት ነው። በያሁዴ ዝግጅት ላይ ከናሴ ወር ጀምሮ ወንዶችም ሴቶችም ሥራ ተከፋፍሎ እስከ ዕለተ ያሁዴ ድረስ እየሰሩ ሲቆዩ ወንዶች ዋሽንት ወይም ገንባቡ ያየነፉ ሴቶችም ዝግጅት ያረጉ የፉሊታ ቀን ላይ ቀድም ወንዶች ሲዘፍኑ የነበሩት ዘፈን ይዘፈንና በማግስቱ የእርድ ቀን አልቆ ቀጥሎ የእርድ ቀን ይሆናል። ከእርድ ቀን በኋላ ለ15 ተከታታይ ቀናት በሴቶች የሚመራ የሚግራና ሚክራ የሚባል ፕሮግራሞች አሉ። ሚክራ ማለት ሲንደዶ ሲሆን ሚክራ ማለት ዘፈን ነው። ሚክራ ሲንደዶ ብቻ ሳይሆን መርሃ ግብሩ ራሱ የሲንደዶ ለቀማ መርሃ ግብር አለበት ነው። ይህ የሚክራ ፕሮግራም በሚክራ ዘፈን በሴቶች እየተመራ ወንዶችም ተሳትፎ የምንኖር ሆኖ ዘፈኑን ሴቶች እየመሩ ምግራውን እየለቀሙ ወንዶች እንዲሳተፉበት ዋናው ምክንያት በተለይ ያላገቡ ወንዶችና ያላገቡ ሴቶች የመተዋወቅና የመተጫጨት እድል በሰፊው የሚያገኙት በምግራና ምክራ ፕሮግራም ላይ ነው። ምክራ ዘፈን ነው። በዘፈን ሴቶች ናቸው ቀድሞ የሚዘፍኑት ዘፈኑን የሚጀምሩትም ወንዶችን ያው በአሽሙር ሊበለው
ወይም በዘመናዊ ቋንቋ ባራዳሙድ ሸረፍ ያረጋሉ። እናልባት ሌላ ጊዜ በደንብ አሁዋና አስተዳደሪ ሰው ሌላ ጊዜ በደንብ ልነግራቸው ይችላልውና በሚሳሌ ልነግራቸው ይችላልው። ወንዶች ሴቶች ወንዶችን ትንሽ ወጋ ያረጋሉ። ከዛ ወንዶች እየመጡ መልስ መስጠት ይጀምራሉ። በዛ ፕሮሰስ ትውውቅ ይፈጠራል ማለት ነው። ቀጥሎ ያለው ጎጆ ቅልሰው ትዳር ምስረታው ወዘተረፈ ይቀጥላል ማለት ነው። ስለዚህ በያሁዲ ውስጥ የሴቶች ተሳትፎ ሳይሆን መሪነትም ጭምር የሚረጋገጥበት ስለሆነ የያሁዲ በዓል ፋይዳው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሆኖ በጣም ዲሞክራሲያዊ መሆኑን በሴቶች መሪነት የሚረጋገጥ ነው። ምክንያቱም በኢትዮጵያ ውስጥ የሴቶችን ተሳትፎ ይባላል ድሮ ተጨባጭ የመሪነት ሚናን ያሁዴ ውስጥ ስለሚረጋገጥ ያሁዴ የዲሞክራሲ ሰዓት መጎልበቻ ማዕከልም ጭምር እንደሆነ እንዲወሰድ ይፈልጋሉ። ክቡራን እንግዶቻችን ወሳና ላይ የሚኖራችሁ ቆይታ፣ አድያ ውስጥ የሚኖራችሁ ቆይታ እጅግ ያማረ ደስ የሚለውን ጥሩ ጊዜ እንዲሆናችሁ እመኛለሁ። ዋቸሞ ዩኒቨርሲቲም ይህን ፕሮግራም ስላዘጋጀ በጣም አመሰግናለሁ። ታንክ ዩ ቬሪ ማች። ክቡር ዶክተር አምሳሙ አበባ የዋቸሞ ዩኒቨርሲቲ ፕሬዚዳንት፣ እንዲሁም ክቡራቱ መምህራን መጫ የአድያ ዞን ዋና አስተዳዳሪ ስላስተላለፉልን እጅግ የሚያምርና ግልጽ ያሁዴ ምን እንደሆነ መልእክት ልናመሰግናቸው ይገባልና አመስግኑልኛል። አባዬ አፊሱ እኮ ሀድዬው ጎድና፣ አባዬ አፊሱ እኮ ሀድዬው ጎድና፣ አሾ አሾ ቦይና ቶምቦር ታንኪንሶና፣ አሾ አሾ ቦይና